ሀይ ጋይስ እንዴት ናችሁ? ደህና ናችሁ ሆይ? አለው እኔ በጣም ደህና ነኝ። ዲስ ኢዝ ብሬ ቲዩብ ቱ። ይሄ ሁለተኛው የዩቲዩብ ቻናል ነው። በዚህ ቻናል ውስጥ ደግሞ ያው እንደተነጋገር ነው የተለያዩ አፖችን፣ የግራፊክስ ዲዛይን፣ የፎቶሾፕ፣ የቪዲዮ እና የፎቶ ኤዲቲንጎችን እና እንዲሁም ደግሞ የጀርመንኛ ቋንቋን እንማራለን ተባብለናል እና በዚህኛው ቪዲዮ ማሳያችሁ በጣም አሪፍ አፕ ነው። ይሄኛው አፕ አሁን ማሳያችሁ እና ተከታተሉት። ጀስት ፎቶን ወደ ቪዲዮ የሚቀይር ማለት ነው። ፎቶን አንድ ኖርማል ፎቶን ግን እንቅስቃሴ እንዲኖረው ህይወት ይሰጠዋል ማለት ነው። ኖርማል ፎቶችሁን ህይወት ይሰጠዋል ማለት ነው። እና እስቲ እሱን ገብተን እናየዋለን። አፑን አሳያቸዋለሁ። አሁን ወደዛው እንሂድ። ኦራይት፣ አሁን ወደ አፑ ከመግባታችን በፊት ስክሪን ሪኮርድ ላይ እንገባና ስክሪናችንን ሪኮርድ እናደርገዋለን ማለት ነው፣ ምንም ነገር ስንሰራ። እኔም አሁን እዚህ ጋር ሪከርድ እያደረግኩት ነው። ኦራይት፣ ለምን እንደሆነ በኋላ አሳያቸዋለሁ። ከዛ ዛሬ የምናየው አፕ ምንድን ነው? ፕሌይ ስቶር ላይ አለ። ፕሌይ ስቶር ላይ ምንድን ነው የሚለው? ፒክሳሎፕ የሚለው እዚህ ጋር እንደምታዩት ፒክሳሎፕ የሚለው አፕ ነው። ይሄኛው አፕ ነው ምንድን ነው? ፎቶን እንቅስቃሴ እንዲኖረው ያደርጋል ማለት ነው። እሱን ገብተን እናየዋለን። እኔ ኦልሬዲ ስላደረግኩት ኦፕን ነው የምለው። እናንተ ያው ዳውንሎድ አድርጉትና ካደረጋችሁት በኋላ ኦፕን ትሉት አላችሁ። ጀስት እንደዚህ ይመጣል ማለት ነው። ኦኬ፣ እዚህ ጋራ በራሳችሁ ፎቶ ከላይ ያሉትን እዚህ ጋር ያው ጌት ዲስ ሎክ ኦን ዩር ፎቶ ይላል፣ ሁለቱን ማለት ነው። እዚህ ጋር ደግሞ ፕሌይ ዊዝ ዲሞስ ይላል ማለት ነው። ስለዚህ አሁን በራሳችሁ ፎቶ የራሳችሁን ፎቶ መጠቀም ስትፈልጉ ከላይ ካሉት ከሁለት አንዱን ነው መርጡት ማለት ነው። እኔ ይሄኛውን መርጠዋለሁ። ከዛ እዚህ ጋር ሰሌክት የሚላለ ሰሌክትን ትጫኑታላችሁ ማለት ነው። ከዛ ከእናንተ ፎቶች ውስጥ የሆነ እንቅስቃሴ እንዲኖረው የምትፈልጉትን ፎቶ ትፈልጉና ጀስት ከዛ ውስጥ እኔ ይሄኛውን መርጠዋለሁ። ኦኬ ከመረጥኩት በኋላ ያው እንደምታዩት ፎቶ ምንም አይነት እንቅስቃሴ የለውም። ዲስ ኢዝ ኦኬ። አሁን ምንድን ነው የምጀምረው? ልክ እዚህ ጋራ የተለያዩ እንትኖች አሉ። እኔ አሁን የምጀምረው አኒሜት፣ ስካይ፣ ኢፌክት፣ ኤሌመንት፣ ኦቨርሌይ፣ ሳውንድ ምናምን የሚሉ እዚህ ጋር አሉ። እነሱን አንድ በአንድ እናያለን ማለት ነው። እንደምታዩት አኒሜት የሚለውን መርጥና ከዚህ ውስጥ አሁን እንዲንቀሳቀስልኝ የምፈልገው ፓርት የትኛውን ነው? ፏፏቴው እንዲንቀሳቀስልኝ እፈልጋለሁ። ኦኬ አሁን ፏፏቴው እንዲንቀሳቀስልኝ ከፈለግኩኝ ይሄኛውን ፓዝ የሚለውን ነካውና ያው እንደምታዩት ፓዝ የሚለውን ነካውና ከላይ ጀምሬ እንደዚህ ወደ ታች አሰምራለሁ ማለት ነው። ይኸውት እዚህ ጋራ ከዛ እንደዚህ እንዲፈስ አይደል የተፈለገው? እንደዚህ ያደርጋለሁ ማለት ነው። ኦራይት ከዛ አሁን እዚህ ጋር ፕሌይ ምልክት አለች አይደል? እዚች ጋር ነጯ፣ እሷን ስነካት አሁን እንዳለ ነው የሚፈሰው። አሁን እንዲንቀሳቀስ ደግሞ ማልፈልገው ፓርት አለ። ውሃው ብቻ እንዲንቀሳቀስ ነው የምፈልገው። ስለዚህ እንዲንቀሳቀስ ማልፈልገው ፓርት ስላለ ምንድን ነው የማደርገው? እዚህ ጋር ፍሪዝ የሚላለ ታችሁታል። ፍሪዝ የሚለውን ነካና እንዲንቀሳቀስ የማልፈልገውን ፓርት አቀልመዋለሁ። በዚህ አይነት ሁኔታ አቀልመዋለሁ ማለት ነው። ሁሉንም ይሄ መንቀሳቀስ የለበትም፣ ፏፏቴው ብቻ እንዲንቀሳቀስ ስለፈለግኩ ማለት ነው። ስለዚህ እዚህ ውስጥ ገባለሁ። ከልጅቷ ጀምሮ እዚህ ጋር ከቆመችው ሁሉንም አቀልመዋለሁ ማለት ነው። ሶ ይህንንም እዚህ ጋር ያለው መንቀሳቀስ የለበትም። በሙሉ ከፏፏቴ ውጪ ከውሃ ውጪ ያለውን ፓርት አቀልመዋለሁ ማለት ነው። ከዛ እስቲ አሁን እናጫውተው። አያችሁት? አሁን ውሃው ብቻ ነው የሚንቀሳቀሰው ማለት ነው። ሎክ እና አወራረዱም ጀስት ኖርማል ነው የሚሆነው ማለት ነው። ኦኬ ፓዝ የሚለው ለዚህ ነው የሚጠቅመው ማለት ነው። ፓዝ የሚለውን አያችሁት። ከዛ በኋላ ስፒዱን ምናምን መለካት ትችላላችሁ። አሁን ካልፈለጋችሁ ይሄኛው ሪሙቭ የሚለውን ስትነኩት የሰራችሁት እንትን ይጠፋል ማለት ነው። እና ስፒዱን መለካት ትችላላችሁ። ያው ስፒዱን እንደዚህ መጨመር ፍጥነቱ ማለት ነው። እና
ሪል እንዲሆን ማድረግ ትችላላችሁ። ጀስት እንዴት ነው አወራረድ ጀስት በምን አይነት ፍጥነት እንደሚወርድ ያው ጀስት እንደዚህ ቢሆን ኦኬ ነው። ኦራይት ከዛ ያው ፍሪዝ አለ ይሁን እንደምታዩት። ከዛ አንፍሪዝ ደግሞ አለ። ማትፈልጉትን ደግሞ አንፍሪዝ ታደርጋላችሁ ማለት ነው። በተሳሳተ ከነካችሁ አንፍሪዝ ታደርጋላችሁ ማለት ነው። እንደዚህ ካደረጋችሁት ይሄኛው አንፍሪዝ ይሆናል ማለት ነው። እና ግን እሱም ይንቀሳቀሳል እንደዚህ። ግን እናንተ እንዲንቀሳቀስ የምትፈልጉትን ብቻ ስለሆነ የምትፈልጉት ጀስት ሌላውን እንዲህ ታደርጋላችሁ። በቃ እንደምታዩት ውሃው ብቻ ነው የሚንቀሳቀሰው ማለት ነው። ኦኬ አሁን ደግሞ ከዚህ ወደኋላ ቀስቷን ወደዚህ እንወጣና አኒሜሽን የሚለውን አኒሜት የሚለውን አይተናል። ከዛ ቀጥሎ ያለው ምንድነው? ስካይ የሚል ነው። ስካይ እዚህ ፎቶ ላይ ስካይ ወይም ሰማይ ስላሌለ ምንም አያስፈልገንም። ስካይ ያለበት ፎቶ ቢኖራችሁ ግን ያው የሰየ እንደዚህ አይነቶችን ያስመርጣችኋል ማለት ነው። እሱን አሁን ላይ አንፈልገውም። ኦራይት ኦኬ። ስለዚህ ስካይ የሚል አያስፈልገንም። አሁን ሌላው ኢፌክት የሚል ይሄኛው ለዚህኛው ፎቶ ብዙም አልፈልገውም ይሄኛውን። ኦኬ ከዛ ኢለመንት የሚል አለ። ኢለመንት ደግሞ እዚህ ጋር ሁለት ነገር ያስመርጣል። ኦኬ ልክ የቆመችው ልጅ ላይ ትንሽዬ ብርሃን ብቻ እንዲሆን እንደዚህ ነገር አደርጋለሁ። ኦኬ ከዛ ደግሞ እንደዚህ ትንሽዬ እነዚህ የሚበራርሩ እንደ ቢራቢሮ አይነት ነገሮች አሉ። እሱን ደግሞ ከመረጥኩኝ ጀስት ከዚህ ውስጥ የፈለጋችሁትን ትመርጡና መጠቀም ትችላላችሁ ማለት ነው። ብዙ ምርጫዎች አሉት። የተለያየ ነገር እናንተ ለምትፈልጉት እንደ ፎቶ መጠቀም ትችላላችሁ ማለት ነው። እሱ ትንሽዬ እሱ አካባቢ ብቻ እንዲበሩ ማድረግ ይቻላል። እዚህ ጋር በሁለት ጣት በመያዝ ማጥበብና ማስፋት ይቻላል። አያችሁት? ኦኬ አሁንም ወደኋላ እንመለሳለን። ከዛ ኢለመንት የሚለውን አይተናል። ከዛ ኦቨርሌይ የሚለውን ደግሞ ስናይ ምን ይኖረው? ትንሽ ዝናብ ይዝነብ እስኪ። ትንሽ ዝናብ አያችሁት? የዝናቡ እንትን ሰው ያ መጠኑን መቀነስ ይቻላል በዚህ ማለት ነው። እዚህ እንደዚህ ስታደርጉት በጣም እንደ ካፊያ ነገር ቢኖረው ኦኬ። ካልፈለጋችሁት ደግሞ ይሄው ነን የሚለውን ስትነኩት ይጠፋል ማለት ነው። እሺ ትንሽ ዝናብ ቢኖረው አሪፍ ነው። ኦኬ ከዛ ወደኋላ እንመለሳለሁ። ከዛ ሳውንድ፣ አሁን ይሄ ሁሉ ነገር ሳውንድ መታጀብ አለበት። ምንድን ነው? እሺ ምን ምን ተጠቅሜያለሁ? ዝናብ ተጠቅሜያለሁ። ስለዚህ የሬን የሚል እዚህ ጋራ አለ። እሱን እነካና ከምታዩ እንደዚህ መጠቀም ይቻላል። የሬ እንደገና ደግሞ ስቶርም እንደዚህ ማድረግ ይቻላል። ያ ሳንድሽ ኦሽኑን ድምፅ ኦኬ። ከዛ እንደገና ወደ ኋላ መለሳለሁ። ሳውንዱ እነዚህ ደግሞ ቢራቢሮች አሉ፣ የእነሱን ድምፅ መጠቀም ይቻላል። ለእነሱን ደግሞ ድምፅ ሳውንድ የሚለው ነው። እነዚህ ለቢራቢሮቹ እንደዚህ አይነት በዚህ አይነት ሁኔታ ነው። ጀስት እንደዚህ አይነት ነገር መጠቀም ይቻላል። ይህንተን መጠቀም ይቻላል። ከዛ ወደ ኋላ መለሳለሁ። ከዛ ወደ ኋላ እመለሳለሁ። ካሜራ ኤፍኤክስ የሚለው ጫናለው። ካሜራ ኤፍኤክስ 1 ኤፍኤክስ 2 ኤፍኤክስ 3 ኤፍኤክስ 4 የሚል አለ እና እያንዳንዱን ስትነኩት እንዴት ነው ቪዲዮውን ሰው በካሜራ እየቀረጸው ለማስመሰል ማለት ነው። እንቅስቃሴ እንዲኖረው ቪዲዮ እንቅስቃሴ እንዲኖረው ለማስመሰል ነው ይሄኛው ኤፌክት እና እኔ ኤፍኤክስ 4 እመርጣለሁ ማለት ነው። ያችሁት እንደዚህ አይነት እንቅስቃሴ ይኖረዋል። ከዛ በኋላ አጀስት የሚለውን ስትመጡታላችሁ። አጀስት የሚለው ላይ ብራይትነስ፣ ኮንትራስት፣ ሳቹሬሽን
ምናምን የሚል አለ። ያው ብራይትነሱ እንደዚህ ማስተካከል፣ ሌላው ኮንትራስቱም ደግሞ እንደዚህ በማስተካከል የምፈልጉትን እንትን ማድረግ ይቻላል ማለት ነው። ሳቹሬሽኑንም እንደዚህ ራይት የምትፈልጉትን አይነት ከለር ሞር ሬድ እንዲሁም ማድረግ ይቻላል። ያ ከዛ እንደዚህ በቃ የሚንቀሳቀስ ቪዲዮ መስራት ይቻላል ማለት ነው ከአንድ ፎቶ ላይ። ያ በጣም ሪል ነው። እና ስትጨርሱ ወደ ኤክስፖርት ትሉታላችሁ ማለት ነው። ያስመርጣችኋል ማለት ነው። ኦሪጂናል ቪዲዮ ወይም ይሄ እንደ ጊፍ ወይም ፌስቡካችሁ ላይ እንዲሆን ከቨር ፎቶ ላይ ወይም ደግሞ ፕሮፋይል እንዲሆን ማለት ነው። ኢንስታግራም ላይ፣ ስናፕቻት ላይ፣ ትዊተር ላይ የፈለጋችሁት ላይ ማድረግ ትችላላችሁ ማለት ነው። ዝም ብሎ እኔ ቪዲዮ ልምረጥ፣ ደግሞ አይነቶቹን እንደዚህ ኦሪጂናል ሳይዝ የሳይዞቹን መምረጥ ትችላላችሁ። እንደዚህ ማድረግ ትችላላችሁ። እነዚህም በምፈልጉት ሳይዝ እኔ ኦሪጂናል የሚለውን እመርጣለሁ። ከዛ ዱሬሽን 6 ሰከንድ ነው የሚቆየው። 6 ሰከንድ ነው ኖርማሊ፣ ግን እናንተ የፈለጋችሁትን ያክል እስከ 138 ሰከንድ ድረስ እንዲቆይ ማድረግ ትችላላችሁ ማለት ነው። ራይት በምፈልጉት አቅጣጫ። ከዛ ኳሊቲውን ደግሞ ይኸው እዚህ ጋራ ኳሊቲውንም በምፈልጉት 2K 4K ድረስ አለው ማለት ነው፣ ከኖርማሉ ጀምሮ እሱም ማድረግ ይቻላል። ኦኬ፣ አሁን እንግዲህ እዚህ ጋር ነው መጀመሪያ ላይ ስክሪኑን ቅዱት የምላችሁ ለዚህ ነው። ይሄ ግዙኝ ነው የሚላችሁ ማለት ነው። እና እዚህ ጋራ መግዛት አለባችሁ ነው የሚለው። ይሄኛውን ለአንድ መንዝ 5 ከ99 ለ12 መንዝ ደግሞ እሱን ከፈለጋችሁ 1 ከ75 እሱን መግዛት ትችላላችሁ። ወይም ደግሞ ለአንድ ጊዜ ደግሞ 64 ዩሮ መግዛት ይቻላል ማለት ነው። ግን እኔ አሁን እየቀዳሁት ስለሆነ ምንድነው እሱን ዘጋውና ኦልሬዲ እዚሁ ጋር አቆማለሁ ማለት ነው። ከዛ ቪዲዮችሁን ስክሪኑን እየቀዳችሁ ስለሆነ ታገኛላችሁ ማለት ነው። በቃ ከዚህ ወጣለሁኝ። ኦራይት፣ ከዛ ሪኮርዱንም አቆመዋለሁ ማለት ነው። እዚህ ጋር ገብቼ ሪኮርዱን አቆመዋለሁ። ከዛ በኋላ እንደ ማንኛውም ጋለሪ ላይ ቪዲዮችሁን ታገኛላችሁ ማለት ነው። ኦኬ፣ ላቁሙ አሁን።